አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናላችን እቅራ እስላም ሚዲያ ተከታታዮች በእያላችሁበት ሰላማችሁ ይብዛ ይያሉ። አዳዲስ ዳዋዎች፣ ናሽዳዎች እንዲሁም ወቅታዊ እስላማዊ ዜናዎች ቶሎ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን ሰጠን። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን ሰጠን። የነቢዩ እመት እንኳን ያረገን በተፈጠርንበት እምነት አቆየን። እስላም መረጃ እንጂ አይሻ መረዳጃ፣ ማታለል ክልክል ነው መግባት በሰዋጃ። በእውቀት በዕልም እንጂ በቁርአን ማስረጃ፣ በምግብ አልባሳት አይሰብክም በትቻ። እንኳን የሰውን ልጅ ወገኑን መርዳት፣ የተቸገረን ሰው ማብላት ማጠጣት። በውሜን ለሆነ ሰው ያስገኛል መረት፣ ውሻ ያበላ ሰው ያጠጣ ድመት። ወንጀሉን ተምሮ ይገባል ጀነት፣ ሰው መስበክ ክልክል ነው በደካማ ጎን። ቀድሞ ማሰብ እንጂ መድረስ ለወገን። ባዳ ዘመድ ሳይል ሙስሊም ክርስቲያን፣ ችግርተኛን እርዱ ብሏል ቁርአን። ይህ ነው እስልምና መንገዱ ብርሃን፣ ሌላ ብሎ መርዳት የተቸገረን። ወዶና ፈቅዶ እንጂ በጥቅም ተታሎ አይሆንም ሙስሊም። ለጥቅም የመጣ ጥቅሙ የቀረለት መሄዱ አይቀርም። በእንዲህ ያለ ነገር እስላም አያዝም፣ እስላም ልብን እንጂ አይሻም ጥቅም። ነቢዩ ሙሐመድ በተላኩ ዓመት በሳቸው ላይ ይውረድ የአላህ ራሕመት። የመናዊ ዘፋኝ ጡፈይል የሚሉት ታዋቂ ሰው ነበር ወደ መካ ሄዶ ዑምራ ለመሥራት። የመካ ሙሽሪኮች ድንገት ሲያገኙት ሙሐመድ የሚባል ካገኘ ድንገት ቁርአን እንዳልሰማ ተጠንቀቃሉት። ድግምት ነው ብለው ስላስፈራሩት ሁለቱንም ጆሮ በጥጣ ዘጉት። የፈሩት ደረሰ ጉዳጅ አይበት ቁርአን ሲቀሩ ከሩቅ ሰማሁት። አልሆነም ጉዳዩ ቁረሾች አሉት። ወተቱን አጥቁረው እንደነገሩት ቆም ብሎ አሰበ ነገሩ ገብቶት። ጥቱንማ ወጣ እጅግ ተማረከ መነቦት። ሻሃዳ አደረገ ተከተለዎት። አላህ የሻለት ሰው አይቀርም ቢያስሩት፣ በፈጠራ ወሬም ቢያሰራሩት። አላህ የሻው ነገር የፈረደው ጠዋት መሆኑ አይቀሬ ነው ሐቅ ነው እውነት። የአደም የሐዋምነት የነበረው ጥንት የኢብራሂም የይስሐቅ ያዕቆብመት ዘቡር በሱፍ በእንጅል በተውራት ቀድሞ የተወራው ገና ድሮ ጥንት የዳውድ የሙሳ የኢሳ ኢብኑ መርየም ተፈጥሯዊ እምነት። ይህ ነው እስልምና፣ ይህ ነው የእኛ እምነት። መዳን የፈለገ ካኼራ ቅጣት፣ ጀነት የፈለገ ሰው የሚያምንበት። ይህ ነው ሃይማኖቴ፣ ይህ ነው የኔ እምነት። አልሐምዱሊላህ ሀዩላ ይሙት ያደረገን ጌታ የነቢ ኡመት። ምስጋና ይገባው በማታም በጧት፣ ምስጋና ይገባው በማታም በጧት። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን። ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት። ገውረስ የሚባል ሰው ነበረ ጠላት፣ ነቢዩን ለመግደል መጥቶ በድንገት ሰይፎን አውርዶ ከሰቀሉበት። ተኝተው ነበረ ቀሰቀሰወት፣ ያስፈራራው መስሎት ማነው የሚያድን ብሎ ሲለወት። አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት
ድንቃቴ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት፣ መሳሪያውን ይዘው ከወደቀበት። አንተንስ በተራ ማን ነው የሚያድንህ ንገረኝ ቢሉት፣ ይበቀለኝ መስሎት ፍራት ይዞት፣ ማንም አያድነኝ ይቅርታ አልወት። በላኢላሀ ኢለላህ ባላ አንድነት የኔን ነቢይነት ተቀበል ቢሉት፣ በጭራሽ አይሆን ማለወት ብሞት በቆራጥነቱ ደስ ብሎት። መበቀል ሲችሉ ነፃ ለቀቁት፣ ወደ መጣህበት ተመለስ ሲሉት፣ ትጥቁን ሳያስፈቱ ሲያሰናብቱት፣ ማመን እስኪያቅተው ነገሩ ገርሞት፣ ከልብ ወደደዎት እንዳልጠላዎት። መጣ ተመለሰ አመነብዎት፣ የጀግና ልክ የሚያውቅ ጀግና ሰው ብቻ ነው። ነፃ መለቀቁ ገውረስን ገረመው፣ እድሉን አግኝቶ ሙሐመድ ሳይገለው፣ ወይም አስገድዶ ሸሃዳ አድርግ ሳይለው። ራሱን በራሱ የት ነው የምትሄደው ብሎ በመጠየቅ ልቡን አሳመነው። ጠላቱን የሚምር ምን አይነት ጀግና ነው? የሙሐመድ እምነት ምንኛ ደግ ነው! ይህን ነቢይ ትቼ የት ነው የሚሄደው? እንደሱ ያለ ሰው የት ነው የማገኘው? አምኜበታለሁ ነቢየ ሙርሰል ነው፣ አምኜበታለሁ ነቢየ ሙርሰል ነው። እንደ ትናንቱ እንደው ልቤ የምታስበው ራሴን ማታለል ጊዜ ማባከን ነው። ሁለተኛ ደግሞ መንከበት አድርጎኝ ነው። የእስከ ዛሬው ይብቃ የምን መጃጃል ነው? ልቡና አእምሮ ተሟግተው ተማምነው ገውረስ ለዚህ ነበር መጥቶ የሰለመው። ገውረስ ለዚህ ነበር መጥቶ የሰለመው። አላህ የሚወደው እንዲህ ያለ እምነት ነው። ከልቡ ያመነ ተውሂድ የገባው ሰው ሊያስገድዱት እንኳ ማንም ያረግ ሰው አንገለው ቢግቱት ማንም አይነጅ ሰው ራሱን በራሱ ነው እንጂ የሚያረግ ሰው ልቡን ካልከፈተ ነፍስ ያወሱ ሰው ሳይወድ በግዱ ሙስሊም የሆነ ሰው ኩፍርን እንደ እንጀራ ማንም ሰው ቢያጎርሰው መቼም አይደበርዝ ከልቡ ያመነ ሰው። ጓደኞቹ ዘንድ ሄዶ ነገራቸው የት ሄዱ እንደሆነ እኔ መሄዴ ነው። ከዛሬ ጀምሮ እንስለማላቸው ሄጃለው ቻው ብሎ ተሰናብቶ መጥቶ ነበር የሰለመው። የመዲና ሂዶች ተንኮለኞች ናቸው፣ ነቢይን ሲቃወሙ እስልምናን ጠልተው፣ መረጃ በማቅረብ መርታት ሲያቅታቸው፣ በእጃ ዛውር መጡ ተንኮል ነው ስራቸው። ዘይነብ ለምትባል ገንዘብ ጥቅም ሰጥተው፣ መርዝ ያለበት ምግብ ሰጠሽ ግደይ ብለው ልከዋት ነበረ ተንኮል ሸር መክረው። እየበሉ እያለ በሽር ጋር ሆነው ጅብሪል ድንገት መጥቶ ቢለወት መርዝ ነው። ቢሽር ቢሽር ኢብኑል በራ አብሮ የነበረው ቀድሞ ስለበላ ወዲያውኑ ነበር በመርዙ የሞተው። ምንድነው ነገሩ ዘይነብን ቢላት፣ ገንዘብ ሰጥተው ነው መርዝ የጨመርኩት፣ ይቅርታ አድርግልኝ ብላለችወት። የአገር ክደት ወንጀል ተንኮል በመስራት መፈንቅለ መንግሥት ያደረገች ሴት በማይቀለደው መታ በሕይወት ይቅርታ አድርጉልኝ ስትል ምናሏት፣ ሳያስሯት ሳይቀጧት ሳይበቀሏት፣ እስላምን ተቀበይ ግቢ በኔ እምነት ምንም ነገር ሳይሏት ነፃ ለቀቋት። አንቺም ወደሽ አይደል ልኮሽ ነው ጠላት፣ እኔም አድኖኛል አምላኬ ከሞት። አብሽር በኔ በኩል አይኖርሽ ስጋት፣ ይቅር ብዬሻለው ነበር ያሏት። ይህ ነው እስልምና ይህ ነው ሃይማኖት፣ ጠላት ያሰት ወሬ የሚያስወራበት ይህ ነው ተጨባጩ ያለው መሬት። በሰይፍ በጎራዴ ተስፋፋ የሚሉት በሐሰት በፈጠራ ውሸት በማውራት። ይህ ነው እስልምና ይቅር ባይ ጠላት፣ የሰማም ስማ ያልሰማም ስማ። ይህ ነው እስልምና ይህ ነው ሃይማኖት፣ ማስለም የማይፈልግ ሰውን በጉልበት። ይህ ነው እስልምና ታሪክ ምስክር ነው ይናገር ጠላት። አላሏትም እንጂ እስለሚ ቢሏት፣ ሕይወቷን ለማትረፍ ቃሏን በመስጠት
ልቧ ሳያምንበት ሰልም ያለው ብትል ባሰት በውሸት ካልሆነ በስተቀር ለሕዝብ ቆጠራ ለሙስሊም ብዛት ምንም ፋይዳ የለው የውሸት እምነት አላህ ጥራት እንጂ አይሻ ብዛት። ለዚህ ነው ጌታችን በቁርአን አያት ላኢክራሀ ፊዲን ብሎ በማለት አታታሉ ብሏል በቃል ባልባሳት። በጥቅም ተታሎ ለባል ወይ ለሚስት ሰልም ያለው ቢሉ መቾነ ካንጀት እንደ መብት እንጂ መቾነ ሃይማኖት እንደ መብት እንጂ መቾነ ሃይማኖት። ሱማማ የብሎ ሳል ስሙን የሚሉት ነቢዩን ለመግደል ሲመጣ ሌሊት ሰሃቦች አገኙ ሲመጣ ድንገት በሰዓት ላፊ አስረው ይዘውት ይዘው አቀረቡት ነቢዩ ፊት። እርሰውን ለመግደል የመጣ ጠላት ይዘን አስረነዋል ብለው ቢለውት ሄደው ሊጠይቁት በታሰረበት ምንድን ይታያል ሱማማን ቢሉት አለ ብትገለኝ ብትቀጣኝ በሞት ያንተን ተከታዮች ብዙ ገድያለሁ አይቆጨኝ ብሞት ነፃ ከለቀከኝ አመሰግናለሁ ከልብ ያለውት ገንዘብም ከፈለግ ለአንተ ለመስጠት ጠይቅ ይሰጣል አለ በቂ ሀብት የፈለግከውን አርግ አልፈራም ቅጣት ከሶስቱ አንዱን ነገር ምረጥ ቢለውት እንኳን ሊቀየሙ ቅር ቢለውት ሄደው ተመላልሰው ወደ ሰው ቤት ትኩስ ወተት ታልቦ በማታ በጧት ይልኩለት ጀመር ታሰረበት ቁርስ ምሳራቱን በወቅቱ ስጡት ብለው ነገሯቸው ተንከባከቡት። በማግስቱ ሄደው ሲያነጋግሩት አዲስ ነገር ካለ ሱማማን ቢሉት ያው የነገርኩ ነው ትላንትና ጧት በእኔ በኩል አዲስ የለም አለውት። እንዲንከባከቡት ይዘው ያሰሩት ጠዋት ማታ የጠጣ የሰው ወተት ሶስት ቀን ተመላልሰው ቢያነጋግሩት አቋሙ አንድናን ሆኖ ሲያገኙት በደካማ ጎኑ በታሰረበት አልሰለምክም ብለው ሳያስገድዱት በስውር ሊገድል የመጣን ጠላት አውፍ ብያለው አሉ ይሂድ ልቀቁት ይሂድ ወደ አገሩ ወደ መጣበት ፍትና ልቀቁት ይቅርታ አርጉለት ይቅር ተብለሃል ናውጣ ቢሉት ወጣ የገረመው ማመና ክቶት በቂ እስከሚደርስ አላመነም ነበር ያታሉ ይመስሎት ይመጡብኝ ይመስሎት ከኋላም ከፊት ቆም ብሎ አስቦ ነፍሱን ጠየቃት እንደ ነቢ ያለ ይቅር ባይ ጠላት አይገኝምና ሻውር ወስደን ተጣጥበን አለ እንግባለት እቃ እንደረሳ ሰው ወዲያው ተመልሶ ቢመጣ ድንገት ምን ረስተ መጣ ሱማማን ቢሉት አላቸው ሰለምኩኝ ዲኑን ወደድኩት ሻሃዳ ሊቀበል ነቢዩ ፊት አንቱ የአላህ ነቢይ ይቅርታ ለወት ባጠፋሁ ጥፋት በተሳሳትኩት አላህ እንዲምረኝ እንዳልገባሳት ምን ማድረግ አለብኝ ብሎ ቢሎት አብሽር ያ ሱማማ አይኖረ ስጋት ከልብ ከሰለም ካረክት ወበት ጌታ አይጠይቅህም ባለፈው ጥፋት ያመንክ ጊዜና በአላህ አንድነት ተሰርዞላል አይኖረ ፍራት ተሰርዞላል አይኖረ ፍላት ብለው ሲያበስሩት በጣም ደስ ብሎት ፊቱ ብርሃን ሆነ በደስታው ብዛት ይህ ነው እስልምና ይሄ ነው ተውሂድ ይቅር ባይ ጠላቱን የማያስገድድ በምግብ በመጠጥ አይሰብክም በፈንድ ያለውን ይሰጣል ሰዎችን አታሉ አይሰብክም ለውድ በበጎ ስራ እንጂ አያምንም በግድ እሱም ሙስሊም ላይሆን አላህም ላይወድ በቻ ዛውር ሰውን በጥቅም አይወስድ እንኳን በሃይማኖት በስራ በንግድ ሚዛን ስፍራ ጉድሎ አታሎ ቢወስድ ሙስሊም ይሁን ካፊር ሴትም ይሁን ወንድ ማታለል ማስገደድ ሁሉም ናቸው አንድ ነውና ኩነኔ ዲኑም አይፈቅድ
በስሜት ተነርቶ ደስ ባለው መንገድ የልብ ወለድ እምነት ተውሂድ ጋር አይሄድ ዝምድናም የላቸው ሽርክና ተውሂድ ሐሰትና ውሸት ስሜት ልብ ወለድ አይተዳደሩም እሳትና ያጭድ ሐሰት ነው ውሸት ነው እስላም አልተስፋፋም በጦር በሰደፍ እንደማይሆን ያውቃል እንደማይሆን ያውቃል እንደሌለው ትርፍ እንኳን ሙስሊም ሊሆን ተገዶ በሰይፍ በጥቅም ቢያታሉ ቢያሰፉለት ሱፍ መቼ ከልብ ያምናል ቢያስፈጩለት ጤፍ ማር ስጋ ቢያበሉት ብር ቢሰጡት ብስኩትና ዘይት ቢሰጡት ዱቄት መች ከልቡ ያምናል ለምን ቢያታልሉት ወዶና ፈቅዶ እንጂ ልቡ ሲያምንበት ኪራይ ቢከፍሉለት ቢያሰሩለት ቤት በቁሳዊ ጥቅም አይመጣ ምንምነት ይህን እያሉ ነበር ነቢዩ ሙሐመድ የሚያስተምሩት ማመን አለማመን ነው የሰው መብት ማስገደድ ክልክል ነው ጣልቃ ገብነት ሐቁን መንገር እንጂ አታስገድዱት ብለው ነው ነቢዩ የሚያስተምሩት ቁርአንን ሐዲሱን ብትፈትሹት ይህን ነው የሚለው አይደለም ውሸት በዱንያዊ ጥቅም ማንም የሚያታለው ወትሮስ ጃሂል እንጂ ዕልም እውቀት የሌለው እውቀት ያለውማ ተውሂዱ የገባው ሕይወቱ የሚያልፈው ለእምነት ለአቂዳው ነው በቁንስል እምነቱ ሰው የሚያስቸግር ሰው ማይምነቱን አምኖ የሚቀበል ሰው አስር እጅ ይሻላል ምንም የማያውቀው በጭፍን በስሜት በቂው ከሳይኖረው ወትሮም አስቸጋሪው የጃይል ልም ነው ባዳም በስርዓት ነው ሳይሆን በስሜት አባሪ መረጃ አይሆንም ጩወት ከመናገር በፊት ስራም ከመስራት ቅድሚያ ግዴታ ነው ማወቅ በቂ እውቀት አጃቢው ቢበዛም ቢጮለት ሐሰቱ ሲያት እንጂ አይሆንም እውነት ተናግሮ ከማፈር ያለ በቂ እውቀት ዝምታ ወርቅ ነው አላህ ነሻለት ዝምታ ወርቅ ነው አላህ ነሻለት አሁን ምን ይባላል ዛሬም እንደ ድሮ ማመን በውሸት ሲታለሉ ሞነር ባሰት በውሸት ውሸት ይሁን እውነት የተናገሩት ምንጩ ምን እንደሆን በቀላል መረዳት በሚቻልበት የመረጃ ዘመን ሰው በነካበት ደምቆሮ ካልሆነ የሌለው እውቀት ማንም አይታለል አይመስለው እውነት ባውቅልሃለሁ ይቀርቷል መሞኘት ባውቅልሃለሁ ይቀርቷል መሞኘት አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን አልሐምዱሊላህ ሙስሊም ያረገን የህይወት መመሪያ ቁርአን የሰጠን